እግዚአብሔር ጸጋና ሰላም ይብዛላችሁ እግዚአብሔር ቤተሰቦች እንኳን ለ2008 ድንቅና ታምራት ወደ ተሞላበት አመት ልንገባ እግዚአብሔር በሰላም አደረሰን ያለፈው 2007 ዓመተ ምህረት በእግዚአብሔር ምህረትና እርዳታ ብዙ ታምራቶችን ያየንበት ብዙ ድንቆችን ያየንበት አመት ነው ብዙ ጌታ ልናመሰግንበት የሚገባን ነገር አለን እንደ ቤተክርስቲያን ምናመሰግንበት ነገር አለን እንደ ቤተሰብ ምናመሰግንበት አለን እንደ ግለሰብ ምናመሰግንበት ነገር አለን እንደ ሀገርም ምናመሰግንባቸው ብዙ ነገሮች ሩጫ ከማሸነፋችን ጀምሮ የእግዚአብሔር ምህረት በምድራችን ላይ በቤታችን ላይ በእያንዳንዱ ከተማይቷና ሀገሪቷ ላይ ባለ ቸርች ሁሉ ላይ ስለነበረው መልካምነት እግዚአብሔር ስም የተባረከ ይሁን ብዙ ነገሮች ተጀምረው ወደ ፍጻሜ ደርሰዋል ማግባት ያሰቡ አግብተዋል ያረገዙ ወልደዋል ስራ የሌላቸው ስራ አግኝተዋል 2007 ዓ.ም ምህረት ከእግዚአብሔር ምህረት የጎደልንበት አመት አልነበረም እግዚአብሔር የሚያስደነግጠን ነገር ቢመጣም በሚያስደነግጠን ነገር ውስጥ ድልን አግኝተን ይሄ ወደ 2005 ወደ 2008 ልንገባ ነው ያለነው ሊያሰምጠን የሚፈልግ ጎርፍና ውሃን ቢመጣ እግዚአብሔር ችሎታውን አሳይቶናል በውሃ ላይ እንዴት መራመድ እንደሚቻል ሊያጠፋን የመጣ ሰራዊትም ቢሆን እግዚአብሔር ሰራዊቱን ልኮ አጥፍቶበታል ስለዚህ እግዚአብሔር ክብር ይገባዋል በተለይ ባለፉት አመታት በተደረገልን ነገር እኛ እንደ ቤተሰብ እናመሰግንበት ብዙ ነገር አለን እንደ ቤተሰብ ብቻ ሳይሆን በአገልግሎታችን በሚኒስትሪያችን በቸርቻችንም ላይ እግዚአብሔር ሚራክል ሲያደርግልን የነበረበት አመት ነው 2008 ዓመተ ምህረት ስለዚህ ስለ 2007 ዓመተ ምህረት ማለት የኔ ቅርታ ስለ 2008 ከመናገራችን በፊት ግን ስለ 2007 ስለ እግዚአብሔር ምህረትና ቸርነት ቆም ብለን እንድናመሰግን እንፈልጋለን ስለዚህ እግዚአብሔርን እናመሰግንበት ጊዜ ይሆናል ሁላችንም በቤተሰባችን ስለተደረገው ነገር ቆመን እግዚአብሔር ተመስገን ማለት ስለሚገባን ባለንበት ቆመን ስለሚመጣው አመት ከመነጋገራችን በፊት ስላለፍንበት አመት እግዚአብሔርን እናመሰግን ጋብዛችኋለሁ ፓስተር ብርሃንን በዚህ ጉዳይ ላይ እንዲናገር አድርግና ከዛ ጌታ እናመሰግናለን እግዚአብሔር ይባረክ እግዚአብሔር የተባረከ ይሁን እንኳን ወደ 2008 ዓመተ ምህረት በሰላም ለመሻገር እግዚአብሔር ነገሮችን ሁሉ እዚህ እንዲያደርስ ስለረዳን እግዚአብሔርን እናመሰግናለን 2007 ዓመተ ምህረት መጽሐፍ ቅዱስ ሲናገር በመዝሙር 103 ላይ ነፍሴው እግዚአብሔርን ባርኪ አጥንቶቼ የተቀደሰ ስሙን ባርኩ ነፍሴው ምስጋናውን አትርሺ ይላል በነፍስ ማንነት ምስጋና መርሳት ባህሪዋ ነው ነፍስ የህይወታችን ሪከርደር ነች ሪከርድ ማድረግ ማለት መቅዳት ማለት ነው ግን በሚገርም ሁኔታ ያዘነችበትን የተጎሳቆለችበትን የተሰደበችውን እንጂ መልካም የተደረገላት ብዙ ጊዜ ትረሳዋለች ወይንም ዲሊት ታደርጋለች ዛሬ እስቲ ግን መለስ ብለን እንድናስብ ፈልጋለሁ ከመስከረም ጀምሮ እስከ ዛሬ ድረስ እግዚአብሔር የረዳን መርዳት እጅግ ብዙ ነው ስለዚህ ሪከርድ ያደረግነውን ክፉ ነገር ካለ እንድንደመስሰው ያስፈልጋል ሰው በጎነት አድርጎልን ቤቱ 10 አመት አኖሮን 11ኛ አመት መጀመሪያ ቀን ላይ አንድ ትንሽ ነገር ስላደረገብን ብቻ የ10 አመቱን ነገር ሁሉ ሰርዘን ምናስታውሰው አንዷን ነገር ነውና ያ የነፍስ ድካም ዳዊት ለዚህ ነው ነፍሴው እግዚአብሔርን ባርኪ አጥንቶቼ የተቀደሰ ስሙን ባርኩ ነፍሴው እግዚአብሔርን ባርኪ ምስጋናውን አትርሺ አለና መርሳት የለብንም እና በዚህ ሰዓት ሁላችሁን ማሳስባለሁ እግዚአብሔር ያደረገልን ነገር እንቁጠር እኛ እንደ ቤተሰብ እግዚአብሔር ያደረገልን በጣም በጎነት አለ እንደ ራእይ ተቀባይ መጀመሪያ ራእይ ተቀባይና እንደ ቤተክርስቲያን ደግሞ መሪ የእግዚአብሔር ፍጹም ሙላት ዓለም አቀፍ ቤተክርስቲያን በዚህ አመት እግዚአብሔር 2007 ዓመተ ምህረት ያወጀልን የነበረው የታላላቅ ክንውኖች አመት በሚል ነበር ይህ ስራ የተከናወነው በእግዚአብሔር እጅ እንደሆነ ሁሉም አውቋል የሚያስታውቅ ስራ እግዚአብሔር ሰጥቶናል አንድ አጥቢያ ላይ ነበር የምንቀሳቀሰው አንዱን አጥቢያ እግዚአብሔር አበዛዋለሁ አለ መጽሐፍ ቅዱስ ሲናገር በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ተዋለ እና እግዚአብሔር መውጣት እንድንችል ምንችልበትን ቃል ሰጠን ያንን ቃል ደግሞ እግዚአብሔር አወጀልን የታወጀ ነገር ይሰራል መጽሐፍ ቅዱስ አመንኩኝ ስለዚህ ተናገርኩ ነው የሚለው የተናገራችሁበት ነገር ነው ኢፌክቲቭ የሚሆነው ወይንም ወደ ስራ የሚተረጎመው እግዚአብሔር ዓለም በጨለማ እንደነበረች አየና ብርሃን ይሁን አለ ነው የሚለው ስለዚህ ብርሃን ይሁን አለ እግዚአብሔር ክንውን ይሁን ይህ ስራ በእግዚአብሔር እጅ እንደሚከናወን እንደ ጥቅስ ያዝነው ሙሉ የነህምያን ክፍል ነበረ በተለይ ደግሞ ምዕራፍ 6 ቁጥር 16 ነበርና እግዚአብሔር ረዳን በዚህ አመት ብቻውን መጨረሻ ላይ ዛሬ ሳምንት በቦሌ ቡልቡላ ላይ በጣም ትልቅ አጥቢያ እግዚአብሔር ከፈተ
ባለፈው ደግሞ ቃሊቲ ላይ እንደገና ከዛ በፊት ደግሞ እግዚአብሔር ሐና ማርያም ላይ ከዛ በፊት ደግሞ ዓለም ገና ላይ እግዚአብሔር አትላንታ ላይ በአሜሪካን ፔንሲልቫኒያ ላይ በአሜሪካ እግዚአብሔር በዋናው ቸርች ላይ ደግሞ ሁለት ተጨማሪ ሲድ ግሩፖችን እግዚአብሔር ሰጠን። በየጊዜው አገልግሎት አበዛልን። ሚሽነሪ ስኩል ላይ አንቲዮክ ሚሽነሪ ስኩል ላይ እግዚአብሔር የሚያስደንቅ ስራ ሰራ። አሁን የዛሬ 3 ቀን 4 ቀን በፊት ትልቅ ግራጁዌሽን ነበረ። ከ150 ማንስ ሚሽነሪዎች ተመረቁ። ከዛ በፊት ደግሞ ባይብል ስኩል እንደገና እግዚአብሔር ትልልቅ ስራ ሰራ። እንደገና ደግሞ እግዚአብሔር በቤተክርስቲያናችን ውስጥ ህንጻዎችን እንድንገነባ ቦታዎችን እንድንይዝ ሰዎችን እንድናሰማራ ፓስተሮች መሪዎች አገልጋዮችን አደረገን። ክብሩ ለሱ ይሁን። ስለዚህ ነፍሴ ሆይ እግዚአብሔርን ባርክ። አጥንቶቼ የተቀደሰ ስሙን ባርክ። በፍቅር ደረጃ በቤታችን በኑሯችን አሁንም 15ኛ አመታችንን እናከብር ነው በጋብቻ። እግዚአብሔር ግን ሃኒሙን ላይ ፕሬዝ ጋር እግዚአብሔር ምህረታ ቸርነት ነው። እግዚአብሔር ቸርነት ነው። እግዚአብሔር በልጆች ባርኮ እንን አኑሩና ስለዚህ ምስጋናው መርሳት የለብንም። በተለይ በየእሁዱ በየሮቡ በየሐሙሱ በየአርቡ በምናደርጋቸው ፕሮግራሞች ላይ ያሉ የእግዚአብሔር ፕሬዘንስ መገኘቱ የእግዚአብሔር ታላቅነት መልካም ነው። በአምልኮ ሰዓት ያለ የእግዚአብሔር ክብር፣ በቃል ትምህርት ጊዜ ያለ የእግዚአብሔር ፕሬዘንስ፣ በሰራነው ሁሉ መከናወን ያየንበት አመት ነበርና ክብሩ ለእግዚአብሔር ይሁን። ህልውናውን ያሳየን አምላክ ነው። ስለዚህ በተለይ የማይጠገብ እንደውም አንድ ፕሮግራም አድርገን ስንጨርስ ለሌላ ፕሮግራም ሌላ ኃይል ሌላ የሚገርም ፕሬዘንስ እግዚአብሔር የተባረከ ይሁን። የወጣቶች ካምፕ ሚቲንግ ሲደረግ ፕሮግራም ካለቀ በኋላ ነው አመስግኑ እንኳን ሲባል ሰዎች ማይክ እስከማይዙ ድረስ የእግዚአብሔር ፕሬዘንስ በጣም በኃይለኛ ሁኔታ ነበረ። ኢቨን ላስት ሰንዴይ ቸርች ላይ በነበረው የእግዚአብሔር መንፈስ አምልኮ ቀጥታ ወደ እግዚአብሔር ቃል እንኳን መሄድ እስከማንችል ድረስ ማልቀስ የሌለባቸው ሰዎች ልክ እንደተደበደበ ሰው እስከሚያለቅሱ በእግዚአብሔር ፕሬዘንስ ውስጥ ሪስቶር እግዚአብሔር እያደረጋቸው ነበርና ስለሚታየው ስለሚጨበጠውና ስለሚሸተተው ስለ እግዚአብሔር ልዑልና እግዚአብሔር ክብሩን ይውሰድ። ክብሩ ለጌታ ይሁን። ስለዚህ ስለ 2007 እናመሰግንበት ብዙ ትልቅ ነገር አለ። ሌላው ፕሮጀክቶች አስበን ከገንዘብ የተነሳ ተናናቀም። እግዚአብሔር በጣም ፕሮቫይድ ሲያደርገን የነበረበት አመት ነበር። እግዚአብሔር ይባርክ። ነፍሳችን ምስጋናው መርሳት የለብንም። በቤታችን ቁጠሩኛ በቤተሰባችንና በቸርቻችን ደረጃ የተደረገው በሀገር ደረጃ ራሱ ሰሞኑን በተደረገ ሩጫ ውድድር ሁሉ ማሸነፍ እንዲችሉ ሀገራችን ላይ በልማቱ ቢሆን በስራው ቢሆን በምኑ እግዚአብሔር እያደረገ ያላቸው ነገሮችን ስለ እግዚአብሔር ቸርነትና ምህረት እናመሰግናለን። በአሜሪካን ፕሬዝዳንት ጎብኝተና እናቀም ነበር። በእኛ እድሜ አይደለም አሜሪካን ኤምባሲዋን ከከፈተች ጀምሮ this is the first time wow። ስለዚህ በበረከት ደረጃ እግዚአብሔር ይባርከና ያመሰገነን ያለ ደግሞ ባልተባረክንበት ነገር እግዚአብሔር መልካም ያደርግልን። ምክንያቱም እልልታን የሚያቀስ በመስኩን ነው ይላል የእግዚአብሔር ቃል። አንቺ ያልወለድሽ መካን ወይ ደግሞ እልል በይ፣ ያልወለደችን ሴት እልል በይ፣ አንቺ መበለት ወይ እልል በይ እግዚአብሔር ብሎ ብዙ ትወልጃለሽ ነው የሚለው። ስለዚህ እግዚአብሔርን በዚህ እጅግ አድርገን እናመሰግናለን። ከዚህ በተጨማሪ ደግሞ በ2007 ዓ.ም በቤተክርስቲያናችንም በእግራችሁ ማትገቡበትን በእጃችሁ ትገቡበታላችሁ ብሎ እግዚአብሔር የመጀመሪያ መጽሐፋችንን በተለይ ለብዙ ሰዎች በረከት ይሆን ነው አንደኛ አትም ሁለተኛ አትም አልቋም ወደሚቀጥሉት ስትሞች እየገባን ያለ ነው። በአሜሪካም በኢትዮጵያም በጣም መጽሐፉ ተወዳጅነት አግኝቶ ትዳራችን እንዴት ይፈወስ እና እግዚአብሔር ጠፉ አለቁ ተበተኑ በሚል ወሬ መካከል እንኳን ትልቅ ድል ሰጥቶን አሁን በአመት 7 አጥቢያ ቤተክርስቲያን የመክፈት 6 አጥቢያ ቤተክርስቲያን የመክፈት እግዚአብሔር ድል ሰጥቶ አሁንም ደግሞ 10 አመቱን አይተነዋል። ስትራቴጂ ወጥቷል። በዛ ስትራቴጂ ደግሞ በሚቀጥለው አመት ደግሞ በከፍተኛ ደረጃ ምን ዘረጋ አሁን እየናፈቀን ያለነው ታዲያ ይሄስ አመት ምን ይሆናል? የፊታችን 2007 እግዚአብሔር የታላላቅ መከናወኖች አመት ይሆናል አለ ታላላቅ የሚገርማችሁ እስካልተሻረ ድረስ የክንውን 8 እንዲቀጥል አሜን። 9 ይቀጥል 10 ይቀጥል የትንቢት ቃል አንድ ቀን አይደለም የሚሰራው። ለምሳሌ በኃይለ ሥላሴ ጊዜ በ1940ዎቹ የታወጀ አዋጅ እስካልተሻረ አዋጅ ነው። በፍትሐብሔርም የትኛውም አዋጅ ካልተሻረ በስተቀር እኛ ደግሞ ትንቢት ቃል አንሽርም። ስለዚህ ባለፈው አመት እግዚአብሔር የተናገረው ለሚቀጥለው የጸነይ ነው። ፕሬዝ ጋድ። ስለዚህ ክንውን አመት አላለቀ
አሁንም የሚከተላል ግን በላዩ ላይ ደግሞ እንጨምርበታለን አሜን ሃሌሉያ ምክንያቱም እግዚአብሔር ቃል ሲናገር በተነገረልን የትንቢት ቃል ተዋጋ ነው የሚለው እንድትሆን ያለው ነገር አትሞስፌር የምትፈጥሩ በመትናገሩ ነገር የምትናገሩ ነገር ነው ዓለምን የሚፈጥሩ እንደ እግዚአብሔር ቃል የሆነና በእግዚአብሔር ቃል የተሞላ የትንቢት ቃል ይፈጸማል ስለዚህ እግዚአብሔር የተባረከ ይሁን ቸርቻችንን ምድራችንን የሚመራ ቃል እግዚአብሔር ደግሞ ሰጥቷል በዚህ ማመን 2008 ዓመተ ምህረት እግዚአብሔር ያለን ነገር አለ ግን አሁን ስለተደረገው ነገር ፕሊስ ባላችሁበት ቦታ ቆማችሁ ባላችሁበት ቦታ ተንበርክካችሁ ባላችሁበት ቦታ እግዚአብሔርን በማስተዋል አመስግኑት ይላል በማስተዋል እንድታመሰግኑት ፈልጋለሁ እኛ ምስጋና እናቀርባለን አመስግኑ ተባረክ ክብር ለአንተ ይሁን አሜን አመስግኑ አመስግኑ ፕሬዝ ክብር ለማንነቴ ይሁን ክብር ለጌትነቴ ይሁን ነፍሴ ሁሉ ምስጋናውን አፍርሽ ይሁን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለገነነልን ምህረት እናመሰግናለን ስላየነው መልካምነት እናመሰግናለን ነህምያ እንዳለው እንደ አምላኬ የንጉሱ እጅ በኔ ላይ መልካም ነበር እንዳለ እግዚአብሔር ሆይ በእኛ ላይ መልካም እናመሰግናለን ካንተ መልካምነት የተነሳ አየሩ ለኛ መልካም ነበር እግዚአብሔር የበላነው መልካም ነበር የጠጣነው መልካም ነበር የገባንበት የወጣንበት እግዚአብሔር በመካከላችን ስለዳኑና ህይወታቸውን ለጌታ ስለሰጡ በ2005 ማለት 7 ዓመተ ምህረት ወደ መንግስት ስለተጨመሩ ሰዎችና መሰግንካል አገልጋይ ስለሆኑ ስለተሾሙ ሰዎች ክብር ለአንተ ይሁን ትላንት ምእመን የነበሩ ቁጭ ብለው ተካፋይ የነበሩ ዛሬ የቸርች መሪዎች ስለሆኑና መሰግንካል This is your mercy እግዚአብሔር ምህረት ነውና ይሄንን ያደረገውና መሰግንካል ትላንት ከእግዚአብሔር ስራ ወደ ኋላ ቆሞ ያዩ የነበሩ ዛሬ ፊት ተዋጊዎች ስለሆኑና መሰግንካል ስለመልካምነት ክብር ላንተ ይሁን በወጣቶች ላይ ያፈሰስከው ስላለ ሳትስም ይባል በኢትዮጵያ ምድርም ላይ ስለተሰራው ስራ ቸርቾች ውስጥ ስላለው ሪቫይቫል እንባርካለን እግዚአብሔር ወይ መንፈስ በኃይል እየሰራ ያለበት ጊዜ ነው ሰዎች ይቀየራሉ ይድናሉ ይማራሉ ያመልጣሉ እግዚአብሔር መልካም ነበርክና ለኛና መሰግንካለን ግን ነበርክ አይደለህ ማንተ አሁንም መልካም ነህ ግን መልካምነትን አይናችን ተከፍቶ ያየንበት አመት ነው ያየንበት አመት ነውና መሰግናለን በልጆቼ ላይ ስለነበረው መልካምነት አመሰግናለሁ በስጋዊ ልጆቼ በመንፈሳዊ ልጆቼ ላይ ስላየሁት መልካምነት አመሰግናለሁ ስለተጨመሩልን ትውልድና መሰግናለሁ እግዚአብሔር ስለ ቸርች ተመስገን ስለ አገልጋዮች ተመስገን ስለ ፓስተሮች ተመስገን በእግዚአብሔር ስራ ላይ ስላሉ ስለ ወንጌላውያኖች ተመስገን እግዚአብሔር ሆይ በሁሉ አጣጣ ያንተ ስራ እየተሰራ ስላለ ክብር ላንተ ይሁን እንደ ሀገር በተከናወነልን ክብር ላንተ ይሁን ለመጀመር ባቡር እግዚአብሔር ስራ የጀመረበት አመት ስለሆነ እናመሰግናለን ይሄን ያየንበት አመት ነውና ክብር ላንተ ይሁን እግዚአብሔር ሆይ ስለ ሩጫ ማሸነፎች እናመሰግናለን ወደ ኢትዮጵያ ኢንቨስት ሊያደርጉ ስለገቡ ኢንቨስተሮች እናመሰግናለን በስራቸው በቢዝነሳቸው ስለተዋረፉ ሰዎች እናመሰግናለን ከአንድ ድርጅት ወደ ሁለት ከተቀጣሪነት ቀጣሪነት እግዚአብሔር ከደሞስተኝነት ወደ ቢዝነስ ባለቤትነት ስለገቡ ሰዎች ሁሉ እናመሰግናለን ታሞ የነበሩ ካልጋቸው ስለተነሱ ተባረክ ልጅ የሌላቸው ልጅ ስላገኙና አመሰግናለን ስራ የሌላቸው ስራ ስላገኙና አመሰግናለን ትዳር የሌላቸው ትዳር ስለመሰረቱና አመሰግናለን በህይወት ስለተጨመረውና ስለተከናወነው ነገር ሁሉ ክብር ለአንተ ይሁን ዘርዘረን አንጨርሰው ግን በአንድ ቃል እንደመድመዋለን መልካም ነህ ስም ይባረክ ኢየሱስ ስም አሜን ሃሌሉያ እግዚአብሔር ይባረክ እንግዲህ ተመልካቾቻችን 2008 ደግሞ እግዚአብሔር ቃል ያወጣበት ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ የእግዚአብሔር ቃል እንደዚህ ይላል ሰዎችም በማግስቱ ጧት በማለዳ ተነስተው ተቆዓ ተብሎ ከመጣራ ስፍራ አጠገብ ወደሚገኝ በራማ ሀገር ሄዱ ወደዛ ለመሄድ ጉዞ በመጀመር ላይ ሳሉ ኢዮሳፍጥ እነርሱን የይሁዳና የኢየሩሳሌም ሰዎች ሆይ በአምላካችሁ በእግዚአብሔር ታመኑ እርሱ ብርታት ይሰጣችኋል
የእግዚአብሔር ነቢያት የሚነግሯችሁን እመኑ ይሳካላችሁማል አላቸው ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር ነቢያት የሚነግሯችሁን እመኑ ይሳካላችሁማል አለ። እግዚአብሔር ይባርክ። ስለዚህ እግዚአብሔር እስራኤልን ከግብጽ ከማውጣት በፊት ነቢይን ከፊታቸው ልኮላቸዋል። እግዚአብሔር ምንም አይነት ድል ከማድረጉ በፊት ነቢያቶችን ይልካል። አሁንም በህይወታችንና በኑሯችን ላይ ስለሚኖረው ነገር እግዚአብሔር ነቢይ ልኮልናል። የትንቢት ቃል አለ። የትንቢት ቃል ይዞልን የሚመጣ ሰው ነቢይ ስለሆነ ማለት ነው። እግዚአብሔር ይባረክ። ግን የሚለው ነቢይ ያለው ይሳካለታል አይልም። በነቢያቱ ቃል እመኑ ይሳካላችሁማል ነው የሚለው። ስለዚህ ዛሬ ለ2008 እግዚአብሔር ትንቢታዊ ድምጽ አምጥቶልናል። እግዚአብሔር በዚህ በሚያመጣው ትንቢታዊ ድምጽ ላይ እምነትን ስናደርግበት በዛ ቃል ስኬት ይፈጠርልናል። ክብር ለእግዚአብሔር ይሁን። ባይ ዘ ወይ ቃል ብቻውን ስለሚፈጥር ጨለማ ውስጥ ያላችሁ ሰዎች ሁሉ የሚመጣው ቃል እንዴት ይሆናል ብላችሁ አትጠይቁ። ያመነች ብጽዕት ናት ስለሚል ለምን የተነገረላት ቃል ይፈጸማልና። ስለዚህ የሚፈጸም ቃል እግዚአብሔር ይነግረናል። የእምነት መንፈስ አብሮ ከቃሉ ጋር እንቀበላለን። ስትወጡም ስትገቡም 2008 ዓመተ ምህረት የተነገረብኝ ቃል ነው የሚሆነው እያለን አሁን የሚነገርበትን ቃል ዲክሌር እናደርጋለን ማለት ነው። ወደ እግዚአብሔር ሰው እንሄዳለን። ጌታ ይባረክ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ሲናገር ወደፊት የሚያጋጥማችሁን እንድነግራችሁ ልጆቼ ኑና ተሰብሰቡ አላቸው ያዕቆብ። ሙሴም ደግሞ ወደፊት የሚያጋጥማችሁን እንድነግራችሁ ኑና በእኔ ዙሪያ ተሰብሰቡ አላቸው። ከዛው ለእያንዳንዱ መናገር ጀመረ። ባለፈው እግዚአብሔር ለአገልግሎት ሲያትል የሚባል የአሜሪካን ከተማ ወስዶን እዛ ስናገለግል አንድ ልጅ በህይወቱ ምንም ነገር የለውም፣ ባዶነት አለው። ግን በዛ ልጅ ላይ እግዚአብሔር በሚቀጥለው ዓመት እንደዚህ ይሆንልሃል፣ ከፊት ይሄ አለ ተብሎ ተነገረው። ያ ነገር ሆነበት። እኔ ከተናገርኩ በኋላ ረስቼዋለሁ። ሰዎች ግን መጥተው ያኮ ያልከው እንዲያውም የተነገረው ነገር የሚሆን ስለማይመስል ሲነገር ራሱ እዛ የነበረ ሰው ወይኔ። ምክንያቱም ያ ስናገር የነበረው የሚሰማው ሰው እኔን እጅግ ይቀርበኛል። ስለዚህ ፓስተሬ ነው የሚለው፣ ወንድሜ ነው፣ ቤተሰቤ ነው። ስለዚህ ፈራ ለተናገርኩለት ሰው ላይደርስለት ይችላል ብሎ አንዳንዴ እንሰስታለን። ምክንያቱም በሚቀጥለው ቀን ጽፍ በነፃ ይታደላል የሚል ነብይ ቢመጣ ሚስትየው ነች መጀመሪያ የት ልግባ የምትለው። እግዚአብሔር ይባረክ እና ሆነለት። እግዚአብሔር አደረገ። አይወልዱም የተባሉ ሰዎች ወልደዋል። በየአጥቢያዎቻችን እግዚአብሔር እያደረገ ያለው ተአምር ነው። በቅርብ አሁን በሀና ማርያም ካንሰር የነበረባት ሴት 100% ቀለጠ። እግዚአብሔር በየደቂቃው በየሰዓቱ እየሰራ ያለው ስራ ልነግራችሁ አልችልም። ስለዚህ በሚቀጥለው ዓመት የሚያደርገውን እግዚአብሔር ይነግረናል። እግዚአብሔር ለወዳጆቹ ደግሞ ሳይናገር ምንም ነገር አያደርግም። ስለዚህ አመንኩኝ ተናገርኩኝ ስለሚል እግዚአብሔር ቃል ያመነውን የእግዚአብሔርን ቃል ደግሞ በሚቀጥለው ዓመት የታላላቅ ክንውን ዓመት እንደነበረ 2007 ዓመተ ምህረት አሁን ደግሞ 2008 ዓመተ ምህረት እግዚአብሔር የሚያደርግልን ነገር እንናገራለን። ፕሬዝ ጋድ። ይህንን ስንናገር ደግሞ በሙሉ ደስተኝነት በሙሉ ኮንፊደንስ ወይም እርግጠኝነት ነው። ይህንን ቃል የሰማ እና የተቀበለ በሕይወቱ ይሆንለታል። መጽሐፍ ቅዱስ አራት አይነት መሬቶች አሉ ይልና ከአራቱ ሶስቱ ወይም ከ175% የተዘራባቸው የተነገረባቸው የተለቀቀላቸው የመንግስቱ ቃል አልሰራላቸውም ይላል። አንደኛው በጭንጫ ላይ፣ አንደኛው በመሬት ዳር ላይ ወይም መንገድ ዳር ላይ ወደቀ ይላል። አንደኛው ድንጋያማ ቦታ ላይ ወደቀ፣ ሸዋማ ቦታ ላይ ወደቀ እና 75% አይሰራም። አይገርምም? ከቃሉ 75% አይሰራም። ሰራ እንኳን የተባለው ደግሞ ምርጥ መሬት የሚባለው በሶስት ይከፈላል። እሱም የሰራው ሙሉ ለሙሉ 33% ነው። 100% ያፈራ። እዚህ ውስጥ የምትሰሙኝ ግን ሁላችሁም ፍሬያማ ትሆናላችሁ። አሜን። ይህ ቃል 100 እጥፍ በእናንተ ላይ። አሜን። አስቡ፣ ከአራቱ መሬት 75% ከመቶ አልሰራለትም። ምርጥ ከተባለው መሬት ራሱ አንደኛው 30 ብቻ ነው ያፈራው። ዋው! ይህ አመት ግን የመቶ በመቶ በዚህ ቃል አሁን በምንነግራችሁ ትንቢት ቃል 100% በህይወታችን ላይ ቃሉ ፍሬውን ይሰጣል። አሜን። ሃሌሉያ። ቃሉ ፍሬውን ይሰጣል። ምክንያቱም በክርስቶስ ኢየሱስ በማመን በመወለድ በመበጀት የተደረገ የእውነት ቃል ነው የምንነግራችሁ። የእናንተ
تفطراتو نو منغرا نيتشراتو ديفاينلي بكريستوس يسوس لان انت اوريدي اغزابير ياسبو يفصمو نغر فريز كا امين سلازي بزي عامت اغزابير يميادرغلن نغر يهنو خبر لاغزابير امين يام مندنو اغزابير يميادرغو 2008 عامت امرات امين يمچمر عامت يهونلنا امين هللويا 2008 عامت امرات يمچمر عامت يهونلنا 2008 is a year of increase in our life. መጨመር ይሆንልና ምሳሌ ምዕራፍ 4 ቁጥር 18 ላይ የጻድቅ መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪ ይሆን ድረስ እየጨመረ ሃሌሉያ እየጨመረ አሜን ያበራል ፕሬዝ ጋድ የጻድቅ መንገድ እንደ ንጋት ብርሃን ነው ጻድቅ ናችሁ ሙሉ ናችሁ ፕሬዝ ጋድ ያ ነገር ግን ምን ይያለ ይመጣል አለ አይቆምም ማለት ይኸውልህ ትላንትና የመከናውን አመት ነበር ይታላላቅ አሁን ደግሞ ምን ይሆናል መጨመር ነው አሜን ባይ ዘ ወይ ማንንም ሰው መቆም አይፈልግም ያ ካልጨመርሽ ወይ ባለሽበት ነው ያለሽው ወይ ወደ ኋላ ነው የምትሄደው እግዚአብሔር ግን ባለንበትም እንድንሄድ አይፈልግም ወደ ኋላም እንድንመለስ አይፈልግም ያ ሁሉም ሰው የህይወት ጥያቄ መጨመር ነው እግዚአብሔርም ይሄንን ስላሰበ ምን አለ አስቀድማችሁ የጻድቅ መንገድ አለ የጻድቅ ዝም ብሎ ሰው አይደለም የጻድቅ መንገድ እንደ ንጋት ብርሃን ነው አዎ ሙሉ ቀን የሚገርመው ደግሞ ከሰዓት በኋላ የሚባል የለው ሙሉ ቀን ሲሆን ነው የሚያቆመው አሃ አሜን በህይወት ምዕራብ ይላችሁ እግዚአብሔር ምስራቃዊ አርጓችኋል አሜን ሁሌ እንድትወጡ ነው የሚፈልገው ስለዚህ ምን አለ የጻድቅ መንገድ እንደ ንጋት ብርሃን ነው ሙሉ ቀን ሲሆን እየተጨመረ ይሄዳል ምናገሩን የሚሰማኝ ሲሆንለታ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ኢትስ ባይብሊካል ዊ አር ሹር ህይወት እንዲሆንላችሁ ደሞ እንዲበዛ እንዲጨምርላችሁ እንዲበዛላችሁ መጣዋል መጨመር የሚለው ማባዛት አይደለም መጨመር የሚለው መደመር አይደለም በደም ስሙት ከፈለጋችሁ በመደመር መጨመር ይቻላል በማባዛትም መጨመር ይቻላል ማባዛቱ ግን ይሻላል ሁለቱ መጨመር ነው አንዳንድ ሰዎች በህይወት ትላንትና ከነበራቸው ሀብት ህይወት አገልግሎት በዜሮ ነጥብ ነጥብ በዜሮ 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 ነጥብ የሚጨምሩ አሉ አንዳንዶች ደግሞ በሂሳብ አነጋገር ኤክስፖኔንሻል ዛሬ 10 የነበረ ነገ 200 የሚቀጥለው ሳምን ደግሞ 200 የነበረ በቃ 400 ነው የሚሆነው ተብሎ ሲገመ ኖ ኖ ኖ 1 ቢሊዮን ይሄ መጨመር ነው አላህ በቃ በሚቀጥለው አመት እውነቴን ነው ምለው እውነቴን ነው ምለው ከምላሴ ላይ ጸጉሪ ነጭ የሚሆነው እንደዚህ መጨመር ይሆንላችሁ አሜን ዮሐንስ ወንጌል 10 10 ላይ ሲናገር እግዚአብሔር ቃል ህይወት እንዲሆንላችሁ መጨመር እኮ ነው እንዲበዛላችሁ አሜን ፕሬዝ ጋድ ህይወት እንዲሆን አለና ምን እንዲሆን እንዲበዛላችሁ መጣው የጻድቅ መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን ድረስ ምን ይያለ ይመጣል እየጨመረ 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 ይመጣል የእግዚአብሔር ሐሳብ ለሁላችን ያለው መጨመር የጻድቅ መንገድ ግን እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን ድረስ እየጨመረ ይበራል እየጨመረ ይበራል ዳሬ ህይወትን ከመረጣችሁ ምናልባት ሰዎች ተደስተው ይሆናል እግዚአብሔር ብላስቲር 6 አጥቢያ ከፈተ ላስቲር አሜሪካን ተከፈተ ኢትዮጵያ ተከፈተ እንድን ተከፈተ የዘራናቸው ቸርቾች እጅግ ያምራሉ ካንሰሮች እየተፈወሱ አገልጋዮች እየተባረኩ ብዙ ስራዎች ገርሟቸዋል የሚቀጥለው ደግሞ ይጨምራል ይጨምራል ስለዚህ እግዚአብሔር የሚያደርገው የያመት ምንድነው year of increase hallelujah increase ለዚህ ነው መጽሐፍ ቅዱስ በኢሳይያስ ምዕራፍ 51 ላይ ሲናገር አብርሃምን ብቻውን ሳለ ጠራውት አለና ብቻውን ነው ያለው አንድ ነው ያለው ፕሬዝ ጋድ አንድ ያላችሁ ሰዎች ተጨምራላችሁ መጽሐፍ ቅዱስ ላለው ምን ይደለታል ይላል ይጨመርላለን hallelujah አትሊስት አንቺ ተቀምጣል በዚህ ሰዓት አትሊስት ይሄንን ትብይ እየሰማነው አለ ይጨመርላለን መገለጥ ይጨመርላል ማስተዋል ይጨመርላል ህይወት ይጨመርላችኋል የትንቢት ቃል ይሄ ይጨመርለታል ነው የሚለው ፕሬዝ ጋድ እግዚአብሔር ሲት ፓስተር ሜርሲን በዚህ ደግሞ እንድትቀጥል
ለሷ ሰጣለሁኝ በጣም ብዙ ነገር ነው እስቲ ያለ መጨመር በቃ የሚቀጥለው አመተኛን በእውነት ነው ማለት ትጨምራላችሁ እግዚአብሔር እንደምትጨምሩ ነግሮና የእግዚአብሔር ቃል ደግሞ 100% በክርስቶስ ኢየሱስ የተዋጀ ሰው በሙሉ አንድ ቦታ እንዲቆም አይፈልግም ለዚህ ነው ይሄንን ተራራ መዞር ይበቃችኋል ይሄዱ ቀጥሉ እናንተ ጨመር ጨመር አርጉ መጨመር ነው እግዚአብሔር ሐሳብ ለኛ ምን ጨምርባቸው ብዙ ፕሪንሲፕሎች አሉ ግን በዜሮ ነጥብ 000 ከመጨመር እግዚአብሔር ያወጣና ስለዚህ ዕውቀታችሁ ይጨምራል ማስተዋላችሁ ይጨምራል ጸጋ ይጨምርላችኋል ጥበብ ይጨምርላችኋል ዕውቀት ይጨምርላችኋል ሲጨምር ግን በመደመር አይጨምርም ምን ነግራችሁ በማባዛት ነው የሚጨምረው ስለዚህ ዛሬ ከመጨመራችሁ በፊት ከዚህ ቃል በፊት ያላችሁ ነገር ኢንቨንተሪ ወይንም ቆጠራስ በመንፈሳዊ ዓለም ዛሬ ሰኔ ነው የሚቀጥለው አመት ስትቆጥሩት ግን የጨመረ ነው የሚሆነው የጨመረ እድሜያችሁ አልቋል ትሞታላችሁ ብሎ ያወጀባችሁ ሌላ እድሜ ይጨመርላችሁ አሜን አሜን ኢየሱስ አሜን ይጨምራ አሜን ጌታ ይባረክ እግዚአብሔር እንድንጨምር ይፈልጋል ወገኖቼ ይሄ የኛ ማሳብ አይደለም ብንጨምር ጥሩ ነው ብለን ጌታ ያለው ሰው እግዚአብሔር ሐሳቡ ራሱ እኛን ሲያስተምር ደግ ስለሆነ መጨመር ነው ህይወት ከሆነ ህይወት እንዲሆንላችሁ ብሎ አላሰበም እንዲበዛላችሁ ብሏል ብሎ ባሪያው እየተናገረ ነበር እግዚአብሔር ይባረክ በእውነት እግዚአብሔር እንድንጨምር ይፈልጋል ለዚህ ነው 115 ላይ መዝሙረ ዳዊት ላይ ቁጥር 17 ላይ እግዚአብሔር እናንተንና ልጆቻችሁ እንድትበዙ ያደርጋችኋል ይላል ወይም ኢንክሪዝ እንድታደርጉ ያደርጋችኋል እናንተንና ልጆቻችሁን ክብር ለእግዚአብሔር ስለዚህ መጨመር እግዚአብሔር የሚያደርግልን እንደ ግለሰብ ብቻ ሳይሆን እንደ ቤተሰብ እንድንጨምር ያደርገናል እናንተንና ልጆቻችሁን እንድትበዙ ያደርጋችኋል ኢንክሪዝ እንድታደርጉ ያደርጋችኋል መስፈርቱ ደግሞ ለመጨመር አንድና አንድ ነው የጻድቅ መንገድ ነው የሚለው ጻድቅ ለመሆን ደግሞ ስራ የለው በተሰራ ስራ ማመን ነው ኢየሱስ ክርስቶስ ጽድቃችን ነው ጽድቃችን የመርገም ጨርቅ በነበረ ጊዜ ኃጢያት የሌለበት አንድ ልጅ ኢየሱስ ክርስቶስን ገደለልን ዛሬ ምናልባት ይሄንን ቃል እየሰማችሁ ያላችሁ ሰዎች እኔ ጻድቅ አይደለሁም እኔ ጻድቅ መሆኔንም አላቅም የምትሉ ሰዎች እኛም የጸደቅነው በክርስቶስ ኢየሱስ በማመን ነው ሰው በስራው አይ ጻድቅም ሰው ግን በልጁ በክርስቶስ ኢየሱስ ካመነ አሁን ጻድቅ ይሆናል ስለዚህ ይሄ ቃል እናንተም ላይ መስራት ይችላል ነገር ግን መጽሐፍ ቅዱስ ሲናገር አሁን ፓስተር ያነበበልን ክፍል ላይ ዝም ብላችሁ ስታዩ የጻድቁ መንገድ እንደ ንጋት ብርሃን እየሆነ እየተጨመረ ሲበራ የክፉ መንገድ ግን ይላል ወይም የኃጢአተኛው መንገድ ግን እንደ ድቅድቅ ጨለማ ነው ይላል እንደ ድቅድቅ ጨለማ ነው ይወድቃሉ የመውደቂያቸው ምክንያት ምን እንደሆነ እንኳን አያውቁም ይላል በኢየሱስ ስም እኔ ነግራችኋለሁ እኔም እንደ እግዚአብሔር ሰው እናገራለሁ እግዚአብሔር በልቤ እንዳመጣው መንፈስ አውጅባችኋለሁ ነገን ስናስብ አንወድቅ እማንወድቅበት ጋራንቲያችን አንድ ነው ጻድቅ ነን ጽድቃችን ደግሞ ክርስቶስ ነው በሰው በስራው አይጸድቅ እኔ በስራዬ ልጸድቅ ያሰብኩኝ ጊዜ የክርስቶስን ስራ ከንቱ አደርገዋለሁ ክርስቶስ የሰራውን ስራ በማመን ግን ጻድቅ ነኝ ስለዚህ ጻድቅ ስለሆንኩኝ መንገዴ አይጨልምም ጻድቅ ስለሆንኩኝ ሳላውቀው አልሰናከልም ጻድቅ ስለሆንኩኝ በክርስቶስ ስለጸደቅኩኝ መንገዴ ድቅድቅ ጨለማ አይሆንም ይልቁን የእግዚአብሔር ቃል እንደዚህ ይላል እንደ ንጋት ብርሃን ነው ሃሌሉያ አንዳንድ ጊዜ በትልልቅ መጋረጃዎችን ዘጋቸዋለን የብርሃኑ ጉልበት እየበረታ ሲመጣ ግን የተዘጉ መጋረጃዎችን ሁሉ ያለፈ ብርሃኖቹ በትልንሽ በበሩ በቀዳዳው በምን ይገባና ጨለማ የነበረውን ቤት ያበራዋል ዛሬም እግዚአብሔር ይያለን የመጣው ነገር ይሄን ነው የጻድቅ መንገድ እንደ ጨለማ ነው አይደለም እንደ ድቅድቅ ነው አይደለም በእውነት የሚቀጥለው 2008 ዓመተ ምህረት ምናልባት ለክፎች ምናልባት ኢየሱስ ክርስቶስ ላላመኑ ምናልባት ለኃጢያተኞች ጨለማ ሊሆን ይችላል ስለዛኛው ጋራንቲ የለንም ለጻድቁ ግን እግዚአብሔር ብርሃን ያደርግለታል ይላል ያ ብርሃን ደግሞ የሚጨምር ብርሃን ነው የሚጨምር ብርሃን ለመሆኑ በምን አቅጣጫ ብርሃን ይሆንልኛል እንዴት ነው የምጨምረው በቤት አቅጣጫ ይጨምራ ኢየሱስ እንኳን በመድር ላይ በነበረበት ጊዜ በመጨመር ፕሪንሲፕል ነው የተመላለሰው ኢየሱስም በሰውም በእግዚአብሔርም ፊት ይጨምር ነበር በቁመት ይጨምር ነበር በጥበብ ይጨምር ነበር እንደገናም ደግሞ በቁመቱ በጥበቡ በማስተዋሉ በሰውና በእግዚአብሔር ፊት
يادك نبر إلهم يش أمر نبر سأزي إخيابير بهيوت أتلا يميش أمر نكر ليادن كورت أو إخيابير يتوارك يوم ولت بق عندك إت أركيات ليش أرساتنا تلا تشادوك إت كلات إخيابير يش أمر باتها إنديك إن دميش أمر دعمو بق أم بميوس دبمي مثلا ملك يش أمره ساو بيت شيل كلا يش أمره السوق أماري سلون إخيابير ليابزات شو يشلا اللهم ميلو راسات شو تبزها الله تعالى إخيابير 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 ميبال إلهم تنياوس إجابة إخيابير دميش أمر እንትን በዛ ያደርገና ብርሃን የሆነ ኢየሱስ በህይወታችን ላይ ስላለ መንገዳችን እየበራ ሄደ። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። አሜን። እግዚአብሔር አምላክ ይባርካችሁ። ስለዚህ በዚህ አመት ምን ተጠብቁ መጨመርን ተጠብቁ። አሜን። እግዚአብሔር ቃል በዘዳግም ራፍ 1 ቁጥር 11 ላይ ያባታችሁ አምላክ እግዚአብሔር በዚህ ቁጥር ላይ እልፍ አላፍ ይጨምር እንደ ተናገራችሁ ይባርካችሁ። አሜን። በዚህ ቁጥር ላይ አለ እልፍ አላፍ ይጨምር እልፍ አላፍ ይጨምርባችሁ አላችሁ ቁጥር ግን ይጨምርባችሁ ይላል ዘዳግም 11 111 ብላችሁ ማለት ትችላላችሁ በህይወታችሁ ምን ይባችሁ ይሄ ነው በኢየሱስ ስም ይህ አመት እነተኛ የመጨመር አመት ይሆንላችሁ This is the year of increase increase አሜን ህይወት ይበዛላችሁ አሜን ኢየሱስ